ይህም ፕሮግራም ያዘጋጁላችሁ የኢትዮጵያ የሰላም ተቋም ኢትዮጵያን ፒስ ኢንስቲትዩት ከዩኤን ውመን ጋር በመተባበር ነው። በአንድ ድምፅ ሁሉም ሀገሮች አጽድቀውታል። በተለይ 1325ን ምናይ ከሆነ ለህብረተሰቡ በሚገባ መልኩ አውርዶ ይህንን አጀንዳ ማስተዋወቅ። በኦሮሞ ማህበረሰብ ግልግጭት ውስጥ የኦሮሞ እናቶች ሴቶች መጥተው መሐከል ገብተው ዱላቸውን ከጣሉ ሁለቱም አካላት የጥሉን ሊያቆሙ ይገደዳሉ። ዓለም ለሚቀጥሉት ዓመታት ሰላም ለመሆን ከፈለገ ሴቶች ላይ መስራት አለባት። ትናንት በነበረን ቆይታ እንግዲህ ስለ ሰላምና ስለ ሴቶች በተለይ ሴቶችና ሰላም ላይ ትኩረት አድርገን ከአራት ባለሙያዎች ጋር ሰፋ ያለ ቆይታ አድርገን ነበር። ዛሬ በደረሳ አድረናል። ተመልሶ እንግዲህ ተመልሰን መጥተናል። ተመልካቾች ዛሬ ክፍል 2 እና የመጨረሻው ክፍል ነው የሚሆነው። ዛሬ ትናንት ባነሳነው ጉዳይ ላይ ስለ ሴቶች ተሳትፎ በተለይ ደግሞ ተሳትፎ ላይ ብቻ ሳይሆን ሴቶች በሰላምና ደህንነት ጉዳይ ላይ ምን አይነት ሚናን መጫወት ይችላሉ፣ ሴቶችን የሚያሳትፉ አጀንዳውን በዋነኛነት ተግባራዊ እንዲያደርጉ የሚያደርጉ ምን አይነት የህግ ማዕቀፎች የህግጋቶች አሉ፣ ዓለም አቀፍ ተሞክሮች አሉ የሚለውን ጉዳይ የምናነሳል የሚሆነው። ከኛ ጋር ቆይታ እንድታደርጉ ጋብዛለሁ። ሄልዳና ከዚህ ጋር ተያይዞ ሲቪክ ማህበራት ሊሰሩት ከሚችሉት ሀሳብ ካለው ውስጥ አንዱ እንግዲህ ማህበረሰብ ማንቃት ነው። ወደ ማህበረሰቡ ደግሞ ከሄድን ማህበረሰቡ የኔ የሚላቸው ተምሮት ወይ በህግ ተጽፎለት ሳይሆን ከባህሉ ከልማዱ ከወጉ የወረሳቸው የራሱ የሆኑ ግጭት መፍቻ ዘዴዎች አሉ። እንደ ኢትዮጵያ እንደኛ ሀገር እንኳን ብናይ እንግዲህ ከ80 በላይ ብሔረሰቦችና የተለያዩ ባህል ያለን ህዝቦች ነን እና እነዚህ ባህላዊ የግጭት አፈታት ዘዴዎች እነዚህ ባህላዊ የሰላም ማስከበር ሂደቶች ምን ያህል ተጠቅመንባቸዋል? እንዴትስ አድርገን ወደ ዘመናዊ ህግ ማዕቀፍ ውስጥ አካተን እንጠቀምባቸው? እስኪ አንቺን ሐሳብ በዚህ ጉዳይ ላይ እንስማ። አየሽ ንገሪኝ። እሺ፣ አመሰግናለሁ። እንግዲህ እንዳልሽው ኢትዮጵያ የብዙ ብሔር ብሔረሰቦች እና የተለያየ እና በሚመሳሰልም አይነት የባህል ያላት ሀገር ናትና በዛ ውስጥ ደግሞ እዚህም እዛም በተለያዩ ምክንያቶች ችግሮች ይፈጠራሉ። እነሱ ችግሮች ሲፈጠሩ በግለሰቦች ሊሆን ይችላል፣ በሁለት ማህበረሰብ መካከል ሊሆን ይችላል። ና ችግሮች ሲፈጠሩ ችግሮቹን የሚፈቱበት ደግሞ የራሳቸው ዘዴ ያላቸው ሲያደርጉት የቆዩት ከበፊት ጀምሮ ወደ ዘመናዊ የህግ ስርዓት ከመምጣቱ በፊት ና በዛ ውስጥ ችግሮችን ግጭቶችን በመፍታት ዘላቂ ሰላምን ከማምጣት አንጻር ሴቶች ከፍተኛ አስተዋጽኦ ነበራቸው። ምንም እንኳን በሚጠበቀው መጠን ባይሆንም የራሱ የሆነ አስተዋጽኦ ነበራቸው። ሴቶች ሀሳባቸውን እንዲገልጹ፣ ሴቶች በግጭቱን በመፍታት ሂደት ውስጥ ሚና እንዲጫወቱ፣ ምንም እንኳን አንደኛ ረድፍ ላይ እንኳን ተቀምጠው ችግሩን በመፍታት በሽምግልና ሂደት ውስጥ እንኳን ባይሳተፉ ጠረጴዛው አካባቢ ሆነው የሚደራደሩትን የሚነጋገሩትን አካላት ኢንፍሉዌንስ በማድረግ ካለውም የማህበራዊ ትስስር አንጻር የማድረግ እንትኑ ነበራቸው፣ ፕሪቪሌጁ ነበራቸው ባህሉ የሰጣቸው እና ከዛ በተረፈ ለምሳሌ እኔ በማውቀው ሁለት ግሩፖች ሲጣሉ ወይም ሁለት ቡድኖች በሆነ ጉዳይ ላይ ተጣልተው ቫዮለንት የሆነ ግጭት ወይንም ጉዳት ሊያስከትል የሚችል ሁሉም ለተካተቱትም ላልተካተቱትም ሊያደርስ የሚችል ግጭት ውስጥ ሴቶች መጥተው መሀከል ገብተው ዱላቸውን ከጣሉ ሁለቱም አካላት የጥሉን ሊያቆሙ ይገደዳሉ። ለውይይት በኦሮሞ ማህበረሰብ የኦሮሞ እናቶች ሀደ ሲቄዎች እንደዚያ ያደርጋሉ እና በተለያየ በጉጂም በኮንሶም ብዙ አይነት ባህላዊ ክዋኔዎች አላቸው። ግን እነሱ ምን ያህል ዘላቂ ሰላም ከማምጣት አንጻር እነዛን ማህበራዊ የሴቶች አስተዋጽኦዎች ምን ያህል ተጠቅመንባቸዋል፣ ምን ያህል ለሀገራዊ
ሁኔታ ወይንም ዘላቂ ሰላም ከማምጣት አንጻር ተጠቅመንባቸዋል የሚለው አሁንም ጥያቄ ሆኖ የሚቀጥል ነው። ምክንያቱም በተለያየ ጉዳይ ላይ የሴቶችን ተሳታፊነት ስንል ትርጉም ያለው ተሳታፊነት እና የሰላም ማስከበርም ይሁን የሰላም ግጭትን የመፍታት ሂደት ውስጥም ለውጥ በሚያመጣ መልኩ ተካተዋል የሚለው ጥያቄ ሆኖ የሚነሳ ቢሆንም ግን ደግሞ ያለው ደግሞ የተወሰነም ቢሆን ያሉ በባህላዊ ደረጃ ያሉ የግጭት መፍታት ሂደት ውስጥ ያላቸው ድርሻ ሚናቅ አይደለም እና እነሱን አሁን በዚህ በሚናወራው በሪዞሉሽኑ ማዕቀፍ ውስጥ ወይንም ናሽናል አክሽን ፕላን ስንል የሲቪክ ማህበራት እያነሳ ነው። እነኚህ ደግሞ ትንንሽ በግራስሩት ሌቭል ላይ ያሉ ኢኒሼቲቭስ ወይንም የበተግበር ያቀድ ማለት ነው። ታች ላይ ያሉ ማለትም ስንል ያን ሪዞሉሽን ለመተግበር የሚያግዘን አገራዊ አልወጣለት እሱ ውስጥ ማካተት እንደገና ደግሞ እነኚህ በታች ያሉት ማህበረሰብ ውስጥ ያሉ የግጭት መፍቻ መሳሪያ ሆነው የሚያገለግሉ ስፔሻሊ ሴቶችን የሚያካትቱና የሴቶችን ተሳትፎና ለጉዳዩ ያላቸውን መፍትሄ የሚያጎሉ ከሆነ እነሱን ምክንያቱም አዲስ ነገር አምጥተሽ ለማህበረሰቡ ከመሰጪ ማህበረሰብ ውስጥ ያለውን ነገር ወስደሽ እሱ ላይ ካፒታላይዝ ብታደርጊ ሞር ተፈጻሚነቱ የጎላ ስለሚሆን እነሱ ላይ በደንብ መስራት ይጠበቃል። እነሱ ነው እኔም ስማማለሁ በዚህ ሀሳብ። ከዛ ውጭ ግን ባህላዊ የሆኑ የግጭት አፈታት ዘዴዎችን ከመጠቀም ባሻገርም በዘመናዊ መንገድም የተጀመሩ የተሞከሩ አንዳንድ ጅማሬዎች ነበሩ። ለምሳሌ ሰላም ሚኒስቴር የሚባለው በሚኒስቴር ደረጃ የተቋቋመ ሰላም ላይ የሚሰራ ተቋም አለ። ሰላም ሚኒስቴር የሰላም እናት የሚል የጀመረው ነገር ነበር አይደለ? አሁን ላይ ምን ያህል ተግባራዊ የሆነ ነው አይደለም የሚለውን ነገር እርግጠኛ ባልሆንም እየተሰራ ነበርና አስተዋይ በዚህ ጉዳይ ላይ መረጃ ካለሽ። የመጀመሪያው ነገር እናቶችን ይህንን ማድረግ ይችላሉ የሚል እውቅና መሰጠቱ ትልቅ ነገር ነው። በደንብ ተጠናክሮ መሰራት ያለበት ነገር ነው። እስካሁን የሄዱበት ሙከራ እንዳላቃለው ያው ብዙ ዝርዝር ባላውቅም ግን ይሄን ነው መለመድም መስፋፋትም ያለበት። እነሱ ደግሞ በተጨማሪ እንት መታገዝ አለባቸው። እናትነት ሴትነት ብቻ ሳይሆን ምንድነው እንደምንሄድበት ማህበረሰብ የየራሱ ባህል አለው። የየራሱ አሁን አንድ ቦታ ላይ ግጭት ስለመፍታት ስናስብ ወይም ያን ህብረተሰብ ከሆነ ችግር ለማውጣት ስናስብ ያን ህብረተሰብ ብድን ማወቅ ያስፈልጋል፣ መረዳት ያስፈልጋል። በዛ አይነት አሳሰብ ውስጥ ሆነን በዛ ባህል ውስጥ ሆነን ነው ነገሮች የምንሰራው እና ተጨማሪ ክህሎት የሚያገኙበት ነገር ሰርተን በደንብ በቃ ሴቶች ይጠቅማሉ፣ እናቶች በጣም ይጠቅማሉ። አገሪቱ ውስጥ እንዳልኩት የሚቀጥለውን ትውልድ ሰላም ለማድረግ ሴቶች ማሳተፍ በጣም አስፈላጊ ነገር ነው። ይሄ ጥሩ ጅምር ነው ብዬ ነው የማስበው፣ ግን በተጨማሪ አቅም መታገዝ አለባቸው ብዬ አስባለሁ። እነሱ ሴቶችን የሰላም እናቶችን ወይም እናቶችን እንግዲህ እነሱ ይመስለኛል ሁለት ዱዋል ሮል ነው የተሰጣቸው፣ እንደ እናትና እንደ ሴትም ሁለት ሚና ተሰጥቶ ነው የተሰጣቸውና ችግሩን እንዲፈቱ የሄዱት ይመስለኛል። ግን እሱ ብቻ በቂ ነው ብዬ አላስብም። ኦልሬዲ ችግሩ ተፈጥሮ ችግሩን እንዲፈቱ ብቻ ሳይሆን እናቶች እርግጥ ነው አስፈላጊ ናቸው በማህበረሰባችንም ወይንም ሴቶች በማህበረሰባችንም የሚሰጣቸው ቦታ የሚናቅ አይደለም። ግን ደግሞ በሁሉም የመንግስት እርከን ውስጥ ስፔሻሊ እነኚህ ነገሮች በሚመለከታቸው ነገር ውስጥ የትምህርት ዝግጅቱ ያላቸው አቅም ያላቸው ሴቶች ችግሩን ከመለየት ሊመጣ የሚችለውን ችግር ከማሳየት ከማማከርና ችግሩን ከማስቀረት ተሆኖ ሲገኝ ደግሞ በተለየ መልኩ ሴቶችና ህጻናት ሴቶች እናቶች ልጃገረዶች ተጠቂ እንዳይሆኑ ለእነሱ ከለላና ጥበቃ ማድረግ ያም ደግሞ ሳይቻል ሲቀር የሰብአዊ እርዳታ እንዲደርስላቸው የሚፈልጉትን ነገር ከሴቶች ፍላጎት አንጻር ተደራሽ እንዲሆንላቸው ያንን ሁሉ አጥንተው በደንብ ሊፈቱ የሚችሉ ሴቶች ግን በደንብ የመንግስትም በሲቪል ማህበራትም ይህን ነገር የሚመለከታቸው ባለድርሻ አካላት ውስጥ ተካተው ችግሩን ማስቀረት የሚቻልበት መንገድ ቢሰራ ዘላቂ የሆነ ሰላም፣ ዘላቂ የሆነ የሴቶች ጥበቃና
ዘላቂ የሆነ ትርጉም ያለው የሴቶች ተሳትፎን ማምጣት ይቻላል ብዬ አስባለሁ። ወደ ሌላ ጥያቄ ልምጣ። ያጠቃለለ ነው ውይይታችንን። እንግዲህ ሴቶች በሰላምና ደህንነት ጉዳይ ላይ ስንል ዋነኛነት ደግሞ ዛሬ እየተወያየን ያለነው አጽንኦት ሰጥተን በደንብ ደጋግመን ሁላችሁም በንግግሮቻችሁ ላይ ሁሉ ደጋግማችሁ ያነሳችሁት ይቅርታ፣ የሰላምና ጸጥታው ምክር ቤት እንግዲህ የተባበሩት መንግስታት ድርጅት ሰላምና ጸጥታ ምክር ቤት ሪዞሉሽን 13 ላይ ነው በደንብ እየተነጋገርን የነበረው። ስለዚህ በስተመጨረሻ አስፈላጊነቱን አንስተናል። የግድ ነው አሁን ያስፈልገናል፣ መተግበር አለበት እያልን ነው። እና ምን መደረግ አለበት፣ ማን ምን ያድርግ የሚለውን ነገር የሁላችሁን ምልከታ በዚህ ጉዳይ ላይ ማግኘት ፈልጋለሁ። ከልደት ልጀምር። እሺ፣ በጣም አመሰግናለሁ። ምን እዚህ ላይ ማክለው ነገር ከተባበሩት መንግስታት ድርጅት በተጨማሪ የአፍሪካ ህብረትም ሴቶች የሰላምና የደህንነት አጀንዳ ላይ ብዙ ሰርቷል። እንደውም አፍሪካ ህብረት የመጀመሪያ ሀገራዊ ድርጅት ነው ልዩ ተወካይ በሴቶች በሰላምና ደህንነት ላይ በመሾባ ሁለት ዳምቤኔታ ዲዮፕ የሚባሉ ሾሞ እሳቸው ቢሮቸው ይህንን ጉዳይ የተለያዩ አፍሪካ ሀገሮች ይህንን ሪዞሉሽን እንዴት ይተረጉሙታል፣ የመተርጎም ብቻ ሳይሆን እንዴትስ በየሀገሪቱ በየሀገሮቹ ይተገበራሉ እና የተለያዩ ሀገሮች ደግሞ እርስ በርስ ጥሩ ተሞክሮ እንዲቀያየሩበት እድል የሚሰጥ ቢሮ ነው። ሰምራይት ምናለው ብዙ ማለት ትችል ይሆናል ስለዛ ቢሮ እና እንደ አህጉራዊ ድርጅትም ከዓለም አቀፉ ድርጅት ባሻገር ብዙ ተሰርቷል። አሁን ደግሞ ኢትዮጵያ ጥሩ አይነት ጅማሬዎች ይታያሉ። ስለዚህ ተሳታፊ የሆነ ምክንያቱም በመንግስት ብቻ የሚሰራ አይደለም፣ ደጋግመን ተናግረናል። ሚዲያው፣ ፕራይቬት ሴክተሩ፣ ሴሶች ሁሉም የተካተቱበት አካታች የሆነ ፕሮሰስ ምክንያቱም ሁሉም የተለያየ እይታና ጠቀሜታ ያለው መረጃ ይዞ ስለሚመጣ እዚህ ነገር ላይ ሁሉንም ያካተተ ፕሮሰስ እንዲሆን ደግመን እንናገራለን። ብዙ የህግ መዋቅሮች አሉ የሴቶች የሰላምና ደህንነት አጀንዳ ላይ የሚያዩ ከማፑቱ ፕሮቶኮል 2003 ከጸደቀው ጀምሮ የተለያዩ የአፍሪካ ህብረት የህግ መዋቅራት የሴቶች ሚና በሰላምና በደህንነት ላይ በደንብ አድርጎ ይጠቅሳልና አሁን በቅርብ ጊዜ በ2017 ላይ የሴቶች ፌምዋይዝ ይባላል በእንግሊዝኛ ግን የአፍሪካ ህብረት ኔትወርክ የሴቶች ኔትወርክ በሰላም አፈታት ኮንፍሊክት ፕሪቬንሽን የግጭት መከላከልና ሜዲዬሽን ላይ ኔትወርክ ክሬት አድርጎ ከኢትዮጵያ ወደ 20 በላይ አባላት አሉ። በየአመቱ አባላት እንዲሳተፉ እዛ ኔትወርክ ላይ ጥያቄ ያቀርባል። ኢትዮጵያ ወደ 20 የሚሆኑ አባላት አሉ እኔና ሳምራይትን ጨምሮ። ይህ ኔትወርክ በጣም በሎካል በሴቶች በኮሚኒቲ ሌቭል የሚሰሩትን የሰላም ግንባታና የግጭት አፈታት ወደ ከፍ ያለ ደረጃ እንዲበቃ እርስ በእርስ እንዲማማሩ የክህሎትና የካፓሲቲ ቢልዲንግ ፕሮግራሞች ይሰጣል እና ይህም አንዱ የአፍሪካ ህብረትን ኮሚትመንት የሚያሳይ ነው። እዚህ ሰላምና ደህንነት ላይ የሴቶች ሰላም ደህንነት ላይ መስራት ምናልባት ጨምሮ ነገር ካለ አሁን ልደት ያለቻቸው ናቸው። አሁን ያለችው ፕላትፎርም በተለይ ከአገር መሪዎች ጀምሮ ነው አባላት የሆኑበት ማለት ሴት ማለት ነው። ፎርመር ናቸው ብዙዎቹ። የኛ ፕሬዚደንትም ፕሬዚደንት ሳህለ ወርቅ የቀድሞዎችም አሉ። ወይዘሮ የተከበሩ ወይዘሮ ሳህለ ወርቅም መስራች አባል ናቸው። የዚህ አሁን የምንለው ሰው ሲመሰረት በጣም በትልልቅ በፖለቲካ ተሳትፏቸው ኢንፍሉዌንስ በማምጣት ተጽዕኖ በማምጣት ትልልቅ ቦታ የደረሱ ሴቶች ተሰብስበው ለማውረድ ሴቶች እንዲቀባበሉ ይሄ 1 2 3 የሚባል የሴት የሰላምና የዲፕሎማሲ ትራክ የሚባል ነገር አለ። እዚህ ጋር ብዙ አያስፈልግም፣ ግን ሁሉም ደረጃ ላይ እንዲሳተፉ ሰው በእነዚህ በፌምዋይዝ በኩል ሜምበር የሚሆኑ ሰዎች ወይም አባል የሚሆኑ ሰዎች ከነዚህ ሰዎች ጋር አብሮ ለመስማት፣ ልምድ ለመቀያየር፣ ትሬኒንግ ለመውሰድ ይሄ ሁሉ እና በእርግጥ ኢትዮጵያ ተለቅ ያለ አባል ካላት አገሮች አንዷ ናት። እዛ ውስጥ ኢትዮጵያም ስላለ ሴንተሩ
ግን ብዙ ይሄ የሳቸውን መኖር እዚህ መኖር የዚህን እሱን መኖር ከግምት ወስደው ኢቭን ናፕ ዴቨሎፕመንቱ ላይ ይሄ ናሽናል አክሽን ፕላን ወይም ሀገራዊ መዋቅር የምንለው ላይ ልደት እንዳለችው አፍሪካ ህብረት ቀጥታ እጁን አያስገባም። ነገር ግን በተጠየቀ ጊዜ ከሌሎች ሀገራቶች ጋር ውይይት እንዲሆን ያደርጋል። ስታንዳርዶች አሉ። ቴክኒካል ሰፖርቱን ይሰጣል። በራሱ ገንዘብ አዎ፣ ቴክኒካል ለመስራት ለማገዝ ይመጣሉ። አሁን አስተዋይ ኢጋድን ስትጠቅስ ሰምቻለሁ። ኢጋድም አንዱ በዛ በኩል አብሮ የሚሰራ ነው። ሶ እነዚህ ሜካኒዝሞች ይሄ ማንኛውም ሲቪል ሶሳይቲውም ሆነ መንግስት ከግምት አስገብቶ መንቀሳቀስ ያለበት ነገር ነው። እጅ ላይ ያለ ሪሶርስ ነው መጠቀም ያለብን። እሱ እንግዲህ በሪጅን በአህጉር ደረጃ ነው። በአገር ውስጥ ደረጃ ማምን ማድረግ አለበት። ያው ቅድም የተነጋገር ነው መንግስት ማድረግ ያለበት ነገር አለ። ሲቪል ሶሳይቲ ሲቪል ሶሳይቲ አለ። ሃይማኖታዊና ባህላዊ ተቋማቶች አሉ። የምርምርና የጥናት እንትኖች መስራት አለባቸው። ሁሉ ጊዜ ከውጪ መጣ የተባለ እንደሱ አይነት ስራ መስራት አለባቸው። አዶፕት የሚደረግ ነገር ካለው ምክንያቱም መርህ ነው። በሴኩሪቲ ካውንስሉ ደረጃ የሚወጣው ነገር መርህ ነው። ከመርህ ወርዶ ግን መሬት ሲወርድ አሁን ቅድም ያልናቸውን ነገሮች ከግምት አስገብቶ ጥናት እያወጣ መደገፍ አለባቸው። ዩኒቨርሲቲዎች በየክልሉ ያሉት እንደዚህ አይነት ስራ መውሰድ አለባቸው። እያወራን ያለ ነው ኔጌቲቭ ፒስ ብቻ አይደለም። ኔጌቲቭ ፒስ ማለት ግጭትን ማስወገድ አይደለም። ፖዚቲቭ ፒስ የሚባል አለ፣ ሰላማዊ ልማት መገንባት። ሶ የኤቭሪዴይ ስራ ነው እሱ። የትም አንሄድም። አዎ፣ አሁን ኤግዛክትሊ ሴቶች የተጎዱት ጋር አሁን ልደትም ከጠቀሰቻቸው መካከል ሪሊፍ ዩማኒቴሪያን አስፈላጊ ናቸው፣ ግን መዝለቅ አለባቸው። መዝለቅና እሱን ሁሌ ከግጭት ጋር ከወታደር ጋር ከታጣቂ ጋር ከጥይት ጋር ብቻ ባገናኘ ነው ቁጥር ጎላችን ሚስ እናደርጋለን። እና ፖዘቲቭ ፒስ የሚለው ነገር አጽንኦት ተሰጥቶት መሰራት አለበት። ዘላቂ ሰላም ካለ ፖዘቲቭ ፒስ አንደርስታንዲንግ ሊመጣ አይችልም። ከሰላም እጦት የተነሳ የሰላም አስተሳሰብ ርቆ አይሄድም። ሰላምን መትከል የሚል አስተሳሰብ ሊሆን ይገባል ብዬ አስባለሁ። በጣም ትክክል። በጣም ደስ በሚል አገላለጽ እውነትሽን ነው። ሰላምን መትከል አለብን። ይሄ በቃ ለቅሶ ደራሽ መሆን የለብንም። ወይም ችግር ከተፈጠረ በኋላ ይህን ችግር እንዴት እንፍታው ብለን አይደለም መሯሯጥ ያለብን። ቢቻል መጀመሪያ አስቀድመን ሰላም በሆንበት ዘመን ግጭቶች እንዳይከሰቱ ሰላም እንዲሰፍን መስራት አለብን። አስቀድመን ብንሰራ ቅድም አንስተነዋል አይደል? አሁን ዛሬ ያየነውን ነገር ከራስ በላይ እንግዲህ ትምህርት ከየት የማይመጣም ከራሳችን የህይወት ተሞክሮ ከታሪክ ተሞክሮ ብዙ ተምረናል። እና እውነት ነው ሰላም ለመስራት አለብን። አስተዋይ ወዳችን ልመጣ ነው። ይህንን ሀሳብ ማን ምን ስራ የሚለውን አያይዘሽ ነግረሽ ልክ እንደ ሳምሬት ደግሞ ማጠቃላይ ሀሳብ የምትይው ነገር ካለ ሀሳብሽን በዚሁ አካፊ። እሺ፣ እንግዲህ ያው እንደ ስርዓተ ጾታ ባለሙያ የሴቶች ሚና መጉላት አለበት ብዬ አስባለሁ። በዚህ ጉዳይ ማለት ነው በሁሉም በስርዓተ ጾታ ጉዳዮች በአጠቃላይ ምንድን ነው አንድ መካድ ማንችለው እውነታ አለ። በዚህ ጉዳይ አሁንም ቢሆን ማህበረሰባችን ገና ነው፣ አስተሳሰብ በጣም ይቀራል። ልክ አሁን እዚህ ጋር በቃላት እንደምናስቀምጣት ነገሮች ቀላል አይደሉም። አሁንም ሰዎች በውስጣቸው ፊት ለፊት ባይናገሩም በውስጣቸው አሁንም ብዙ የሚቀር ነገር አለ። ሴቶችን ላይክ ቅድም ስንለው የመብት ጉዳይ፣ የእኩልነት ጉዳይ እንደዚህ ስናነሳ ያው ፊት ለፊት ባይነግሩንም ጥርጣሬ ያላቸው ሰዎች ቁጥር ቀላል ነው ማለት አንችልም። የብዙ ነገር ባይዘ መነሻውም እሱ ነው። ይሄ የስርዓተ ጾታ እኩልነት ጉዳይ የብዙ ነገር መነሻ ነው። እነዛም ላይክ ራሳቸውን እንደ ጠላት ቢቆጥሩ መጥተው ሴቶችን ለማጥቃት የሚሄዱትም አንዱ ለሴቶች ካለው አተያይ ነው። ሴቶች ዝቅ አድርጎ ከማሰብ የሚመጣ ነው። እኔ ሁልጊዜ የምንላለው መንግስት ጥሩ ኦፖርቹኒቲ ሰጥቶናል። ለምን እንድንደራጅ ስትራክቸር ተሰጥቶናል።
በዛ ስትራክቸር መጠቀም ያልቻል ነው እኛ ነን ብዬ ነው የማስበው። ማለት መዋቅር አለ በየሁሉ ቦታ ማለት ነው። እሱ መጠቀም አልቻልንም ብዬ ሁሉ አስባለሁኝ። እሱን መዋቅር መጠቀም ብዙ ጠንካራ አይነት ስራ ቢሰራበት ብዙ ነገሮቻችን እንፈታበት ነበር ብዬ ያለሁና አስባለሁና እሱ ብዙም አልተጠቀምንበትም እንደ ኢትዮጵያውያን ሴቶች ማለት ነው። ይሄንን ማነሳው ሁለት ሴትና ወንድ ሚኒስትሮች ቢኖሩ ኦፍኮርስ እንደ ኃላፊነት የሁለቱም ግዴታ ነው ብዬ በወስደውም ሴቷ ሚኒስትር ግን የበለጠ ማሰብ አለባት ብዬ ወስደዋለሁ እኔ። ምክንያቱም ሴት ናት፣ ያለፈችበት መንገድ ታውቀዋለች። ይሄ ነገር የስራ ተጽዕኖ እኩልነት ጉዳይ የሚበልጠው ነገር እኛ ትከሻ ላይ ነው ያለው። ቢሆን ጥሩ ነበረ አብሽ ወንዶችን በደንብ ገብቷቸው በደንብ ቢያግዙን፣ ስታተስ ኖሯቸውም ግለሰቦችም ሆነው ይሄ ነገር በደንብ ተረድተው በደንብ ይሄን ነገር ብንሰራበት ጥሩ ነበረ። ግን ያው እንደዛ አይደለም አሁንም ያለው። በሀገር ብቻ ሳይሆን በዓለም አቀፍ ደረጃ እንደሱ አይደለም፣ እንደሱ አይደለም ስዕሉ። ልንደብቀው አንችልም ያንን ነገር። ሜቢ ጥቂት ሴቶች ነን የሆነ ቦታ ደርሰን ያለ ነው እና አሁንም ኢትዮጵያውያን ሴቶችን ስናይ ወደ ኋላ ተመልሰን ብዙ ስራ ይቀረናል። ያን ደግሞ የበለጠ መስራት ያለ ብርሃችን ሴቶች ነን። እኔ በሱ አምናለሁኝ። ሌሎች ሴቶችን እኔ ስወጣ ሌሎች ሴቶችን ጎትቼ ማውጣት አለብኝ፣ መደገፍ አለብኝ። በቃ የሴትነት ግዴታዬ ነው። ይሄን ነገር ማድረግ ብንችል ብዙዎችን ማውጣት እንችላለን። እና እንደ ኃላፊነት ለሁሉም የተሰጠ ቢሆንም እንደ ሴትነት ግን ደብል ነው የኛ ብዬ አስባለሁ። የኛ ኃላፊነት እና የሁሉም አሁን ናሽናል አክሽን ፕላን ብለን ስናስብ ይሄ የሀገራዊ ድርጊት መርሃ ግብር ብለን ስናስብ ለድርጊት መርሃ ግብር መንግስት ብቻውን አይሰራውም፣ ሴሶ ብቻውን አይሰራውም፣ ፕራይቬት በቃ አብረን መሆን አለብን ይሄን ነገር ለመወጣት። ምንም እንኳ ሴቶችና የቴክኒካል ኮሚቴ አባል ነው መከላከያም የዚህ ጉዳይ ምንም እንኳ ሴቶችና ማህበራዊ ጉዳይ በበላይነት ቢመራውም ጉዳዩ የሚመለከታቸው የተባለ የዚህ ጉዳይ የሚመለከተው መንግስት የሚሆን ሴሶ ላይ ያለን መስራት አለብን። ቶሎ ወደ ውጤት ማምጣት አለብን። ምክንያቱም ያው በጣም መጥፎ ሁኔታ ያለፍንበት መጥፎ ሁኔታ ይሄንን አሳይቶናል። ይሄ ነገር በሀገራችን እንዳይደገም መስራት አለብን። የሀገራችን ውስጣዊ ሁኔታ ብቻ ሳይሆን ውጫውንም ማየት አለብን። ጂኦግራፊካል አቀማመጣችን ራሱ እንግዲህ ስደተኛ እንድንቀበል በጣም ብዙ ስቲል በጣም የተረጋጋ ቦታ ላይ አይደለም ሀገራችን ያለች። ውስጣዊ ብቻ ሳይሆን ኢቨን ከውጭም ማለት ነው ብዙ ነገር አለ ነው የተወሳሰበ ና ለዛ በደንብ ምንድነው ትከሻችን ሰፋ አድርገን መዘጋጀት አለብን። የሚሰሩ ሴቶችንም ሪኮግናይዝ ማድረግ አለብን። እሺ፣ መልካም። የመጨረሻውን በዚህ ጥያቄ ላይ እንግዲህ ሀሳብ የሄልዳና እንስማ ና የማጠቃለያ ነጥባችሁን ሰምተን እንጨርሳለን ዛሬውን ውይይት። በዓለም አቀፍ ደረጃም እንደ ኢትዮጵያም የሴቶች አጠቃላይ የሴቶች አጀንዳ እኔ አንድ ስቴፕም ተሻግሯል የሚል እንትን የለኝም። የሴቶች ጥያቄ የሴቶች ኢሹዎች ወይም ጉዳዮች ወይ በሌላ ነገር ይጠለፋሉ ቦታቸው ላይ ሳይደርሱ፣ ወይ ፖለቲሳይዝ ይደረጋሉ፣ ወይ ደግሞ ትክክለኛውን ቦታ ወይም ስፔስ አያገኙም ሀሳቦቹን እንኳን ለማንሸራሸር ማለት ነው። እና ከዚህ ውስጥ ለምሳሌ የሴቶች የውሳኔ ሰጪነት ወይም የአመራርነት ሚና ላይ ስናነሳ እንደ ማህበረሰብም ለምሳሌ አንድ ሴት ባቀደችው እቅድ ላይ አቋም ይዛ ስራው በአግባቡና በፈለገችው ጥራት እንዲፈጸም ሰራተኞቿን አሰልፋ መምራት ስትጀምር እንደኛ ማህበረሰብም የሚሰጠን ተቀጽላ ስሞች አሉ። አዘ ሴም ታይም ወንድም ደግሞ እንደዛ ሲያደርግ እሱ የጉብዝና ምልክት ሆኖ እሷ ደግሞ ቦሲ የመሆን የሆነ መደበቅ የምትፈልገው ነገር እንዳለ ነው የሚገለጸው። ስለዚህ እኔ በተለየ አሁን በአመራር ላይ ያሉ የተሻለ የእውቀትም የልምድም የስልጣን እርከንም ላይ ያሉ ሴቶች እርግጥ ነው የሴቶች ሽውን የሴቶችን ጉዳይ ወደፊት አምጥተው መወያየት ባላቸው ማንዴት ውስጥ ያንን አጀንዳ እያስገቡ መፈጸም ከሴትነታቸው የሚጠበቅ ተግባር ነው ማለት የምንጠብቀው ነው። ግን ደግሞ እንደ በርደን መሆን አለበት ብዬ አላምንም። ምክንያቱም ሁለት እንትን ነው የሚጠበቅባት ሴቷ፣ አንድ ወንድና አንድ ሴት ሚኒስቴር ሲሆኑ፣ አንደኛ ሴት በመሆኗ ብቻ የተሻለ አፈጻጸም ይጠበቅባታል። ማለት እኩል ሪፖርት አቅርበው እኩል ጀጅ አይደረጉም። ይሄ ለዘመናት የነበርንበት የማህበረሰብ አስተሳሰብ ነው። ስለዚህ እንደገና ደግሞ ይሄንን አጀንዳ አምጥተን እነሱ እንዲፈጽሙት ልንጠብቅ አይገባም። ግን ባላቸው ስኮፕ ሳምሪም ቅድም እንዳነሳችው
በማህበረሰቡ ደረጃ ለምሳሌ ምንድነው ውድቀት ለምሳሌ ፌሊየር ቃል ተሷ ወይስ የተለየ ስለሆነች ነው ያልተሳካው የሚል እንትን አለ። የምናቀው ነው እኮ የሆነ ነገር አሁን ለምሳሌ ያቀደችው እቅድ ላይ መድረስ ያቅታት እቅዷን እዛ ጋር ለመድረስ የገጠማት ተግዳሮቶች ምንድናቸው የሚሉት አይደሉም ቶሎ ጭንቅላታችን ውስጥ የሚመጣው። አዎ ድሮም ሴት ስለሆነች ነው ወይ ደግሞ አይገባትም ወይንም ኢቭን እኮ ምን አይነው ሴቶች 10 ሴት ሚኒስትሮች ሆኑ ተሰጣቸው ነው እንጂ ሪሊ ዲዘርቭ አርገው ነው ወይ ሚኒስተር የሆኑት የሚል እኮ ቴንክ ዩ አዎ ልክ አፈርማቲቭ አክሽን ኮታ ምናምን የሚለውን ራሱ እኛ ማህበረሰብ አንደርስታንድ የሚያደርግበት መንገድ የሆነ የማይችል ሰው መጥቶ የተቀመጠበት አድርገው ነው የሚያስቡት። እት እንደ ሪዘርቬሽን ቢታይ ጥሩ ነው። ልክ የሆነ ሰው ሬስቶራንት ሄዶ ሊቀመጥ ጠረጴዛው ሪዘርቭ እንደተደረገ ቴብል ማየት ጥሩ ነው ብዬ አስባለሁ። ግን ሪዘርቭ የተደረገውም ቴብል ያኛውም ቴብል ቢሉ ግን ተመሳሳይ ሰርቪስ ካገኙ እኩል ነው የሚከፍሉት በሚለው አይነት ማለት ነው። ስለዚህ እነኚህን የተበጣጠሱም ይመስሉ በተለያየ ሁኔታ የምናነሳቸው የተፈጸሙ የሴቶችን አጀንዳ ለወደፊት ለማስኬድ የሚካሄዱ ሂደቶች ወይንም ሴቶች በሰላምና ደህንነት ሴቶችና ሰላምና ደህንነት የሚባለው አጀንዳ ያለውን ትስስር ሴቶች ላይ ያለውን ተጽዕኖ ሴቶች ደግሞ ሰላምን ከማስጠበቅ አንጻር ያላቸው ሚና በአንድም በሌላ መከላከያ ላይ ቅድም ስታነሳው ነበር እህቴ በውጭ ሰላም ማስከበር ሂደት ውስጥም በዚህ የተለያዩ ደግሞ በሚኒስትሪ ሌቭልም ያሉ የሰሩትን ስራ እያነሳን ስንወያይበት ነበረ። ግን እነኚህን ሁሉ ተቋማዊ ለማድረግ እና ወደ አንድ መስመር ወይንም ወደ አንድ ሉፕ ውስጥ አስገብቶ ዘላቂ የሆነ የሴቶችን ተሳትፎና የሴቶችን ሚና በሰላምና ደህንነት ላይ ያላቸውን ሚና ለማረጋገጥ ይሄ ሀገራዊ የትግበራ እቅዱ አስፈላጊ ነው። ያኔ ሴት ሚኒስትሯም ወንዱ ሚኒስትሩም ጀጅ የሚደረጉት ባስገቡት ሪፖርት ነው። ልክ የኢትዮጵያ መንግስት ለአካባቢ ጥበቃ እንደገባው ኮሚትመንት ለምሳሌ የክላይሜት ቼንጅ ኮሚትመንቶች ኤንዲሲ የሚባል ናሽናል ክላይሜት የሚባል ፕላን አለ። እሱን ለመተግበር የገባው ኮሚትመንት አለና በየአመቱ ክላይሜት ሰሚት ላይ ሲሄዱ ሪፖርት አድርገው ፈጽመናል አልፈጸምንም እንደሚሉት በዚህ አጀንዳ ላይ ምን ፈጽመናል ምን አልፈጸምንም ቼክ ኤንድ ባላንስ አይነት ነገር መኖር አለበት። ያኔ ሁሉም ሰው ሴት ስለሆነ ወንድ ስለሆነች ሳይሆን አዝ ማንዴት በቅዳቸው ውስጥ ሚኒስትሪም አርገው ቺኒሹ ሚኒስትሪም አድርገው አቅደዋታል ወይ ፈጽመዋል ወይ ተብሎ ራንክ መደረግ አለበት። ስለዚህ መንግስት እንደ መንግስት የተጀመረው የቴክኒካል ኮሚቴ ተዋቅሮ መጀመሩ ጥሩ ቢሆንም ግን በፍጥነት ወደፊት አስሂዶ ተግባራዊ ማድረጉ አስፈላጊ ነው። ሌላው ደግሞ አጠቃላይ ለሴቶች ያለው እንትን ስራ የሚፈልግ ነው። እኛ ስላል ነው የሚቀየር አይደለም። የባህል የሃይማኖት ኢሹ ነው። ግን ደግሞ እንደ ግለሰብ እኛም ባለንበት ሴቶቹን በተሰጠን ኃላፊነት ብቁ ሆነን በመገኘት ለሰዎች ፕሮብለም አረግም ሳይሆን ሌሎች ሴቶችን ሮል ሞዴል ሆነን ነው። ሮል ሞዴል መሆን በራሱ ዛሬ የሚያመጣው ለውጥ ከባድ ነው እና ለሌሎች ሴቶች ተምሳሌት የመሆንን ሚና ተጫውተን የተሻለ ነገር ለሴቶች ቀጣይ ለሚመጡት ሴቶች ትምህርት ቤት ላሉ ሴቶች የተሻለን አገር የተሻለ ሰላም ያለበት የተሻለ የሴቶች ነጻነት የሴቶች ጉልህ ሚና ያለበት አገር ለመገንባት የሁላችንም የዜጎች ኃላፊነት ነው ብዬ አስባለሁ። ተካደም ይችላል። በጣም አመሰግናለሁ እንግዶቼ፣ ጥሩ ቆይታ ነበር። በእኔ በኩል ያሉኝን ጥያቄዎች አጠናቅቄያለሁ። በእናንተ በኩል ግን ይሄ ይቀራል እና ይሄ ቢጨመር ቢታከል ዛሬ ባደረግነው ውይይት ላይ ሎች ሀሳብ ተጨመር የበለጠ ደግሞ ይጠቅመናል እና እንደው ባትዘይ ብንጠቅሳት የምትሉት ነገር ካለ ለሁላችሁ መሰሰት ይቻላል። ሳምሪ ሀሳብ ሳይኖራት አይቀርም እና ግን ያው እድሉ ግን ለሁላችሁም የሰጠሁት ልደትን ትንዳራ ማስተዋይ አገሪቱ ውስጥ ያለ ትልቅ ዝሆን የሚያክል ነገር አለ፣ ናሽናል ዳያሎግ የሚባለው አይደለ? አሁን እንግዲህ ሰላምን በተመለከተ የመጣው ብሔራዊ ምክክር ከብሔራዊ ምክክሩ ምክንያት ምሳሌ ማድረገው እሱ ብቻ ስለሆነ አይደለም። ግን አንደኛ ቅርብ ነው፣ ሁለተኛ በእኔ ግምት የቀረን አንድ ምርጫ ወይም አካሄድ እሱ ብቻ ነው ብዬ ስለማምን ጥንቃቄ ስለሚያስፈልገው ማንሳት ፈልጋለሁ። እሱን
ኮሚሽኑን በተመለከተና ከሱ ጋር ተያይዞ ያለው 11 ሰዎች ነው የተመረጡት 3 ሴቶች ነው የገቡት። በአደባባይም በፎርማል ኢንተርቪው በመከርናቸው ሴቶች በተለያየ ደረጃ በመከሩትም አንድ ደምሳሳ መልስ ይሰጣል። ሁሉ ጊዜ የሚሰጥ መልስ አሁንም እየተሰጠ ሴቶች ይሉ እሺ አይሉ አይመጡ ይፈራሉ የሚባል ነገር አለ። በተለይ ደግሞ ሰላምና ደህንነት ከሲመጣ ይፈራሉ በቂ መልስ ነው። አሁን ራሱ ዲስከሽናችንን የኛን ራሱ በተሰሚው ሰላም ኮምፖነንቱ ላይ ነው የምናወራው። አስተዋይ ስላልሽ ትንሽ ስለ ፒስ ኪፒንግ ሚሽን አውርተናል። ስለ ደህንነት አጠቃላይ አላወራን። ምንድነው ያሚነግርን ሴቶች ይሉ የሚለው መልስ በቂ ነው ማለት ነው ለኛ። የደህንነት ኃላፊ ወይም ደህንነት ውስጥ ይሄ ሰላምና ደህንነትን ይመለከታል። ፖሊስ ይሄ እንትኖቹ ስለዚህ እኔ ሴኩሪቲ እና ባለፈው በነበረን የስልጠና ጊዜም እናንተም ነበራችሁ ትንንሽ አሁን ቀድም ያነሳናቸው ደስ የሚሉ ወይም የሚያበረታቱ ኢኒሼቲቭስ አሉ። ሴኩሪቲ እኔ ብዙ ጊዜ በፎቶ ነው ማሳየው የሴቶችን አብሰንስ ብዙ ሰው ኖቲስ አያደርጎም ሳይው ባዶ ሲሆን እንዲደነግጥ ስለምፈልግ እንደ ማህበረሰብ መደንገጥ አለብን። እስከዛሬ ሴቶች ላይ ያደረግነው ነገር የሚያስደነግጥ ሶ ሳሳይ አንድ ያሳየው የሴኩሪቲ ሴክተር ሪፎርም ካውንስሉ ነው። የሴኩሪቲ ሴክተር ካውንስሉ ምንም ሴት የለበት ግላድሊ ማለት ነው። ለሱ መልስ ሴቶች የሉም ነው። ሴቶች አሉ ያልኩ እየተከራከርኩ አይደለም ማለት 10 ሴት ቢጠየቁ ሁለቱ ብቻ እሺ እንደሚል አቃለሁ። ግን ጥያቄው መሆን ያለበት ለምን የሚለው ለምን እንዲህ እንዳይሉ እንዳይፈሩ የተማሩ ሆኑ ያልተማሩ you know ይፈራሉ። ለምን ያስደነግጣል? ሙሉ ወንድ ያለበት ክፍል ውስጥ ገብተሽ አውሬ ስትበይ መጀመሪያው ነው የምትይው። ይሄ ተፈጥሯዊ ሪአክሽን። ስለዚህ ይሄ ሬኮግናይዝ መደረግ አለበት። ይፈራሉ በተፈጥሮ ፈሪ ሆነን አይደለን ግን የተፈጠረው አትሞስፌር ያስፈራል። ያን አትሞስፌር ነው መቀየር ያለበት መንግስት። ላምባልባሉ አለበት ኩበት ለቀማ ሄዶ አሁን ኮሚሽኑ እንደሰጠን አይነት እንቢያሉ መልስ ላምባልባሉበት ኩበት ለቀማ ነው ነው የሚለው። ኦፍ ኮርስ አያገኙም ኩበት። ትክክል ነው ፋክቹሊ ትክክል ነው። ላሙን ማን ነው የሚያሰማራው ነው ጥያቄው። ማን ነው መደላድሉን ማን ነው የሚሰራው? ሴት የደህንነት ኃላፊ እንድትኖረን ማን ነው መደላድሉን የሚሰራው? ማን ነው የሚያስገባት? ማን ነው የሚያምናት? ማን ነው ሌላ ሁሉ ሲነሳባት ደግፎ የሚያስወጣት ሲስተም? እና እኔ አገራዊም ቋንቋ ስለሆነ በደንብም ከሰው ጋር ሪሌት ያረጋል ብዬ ስለምን ሁሌ ማነሳው ነው ላም ባሉ አለበት ኩበት ለቀማ ነው። የሴቶች ሪፕሬዘንቴሽን የተባለ አንድ ሴት ሁለት ሴት ከዛ ራይት ይደረጋሉ አይደለም? ኦ ሴቶች 50% ራይት እሱ አይደለም ጥያቄው። መደላደሉ ይሰራ ትርጉም ያለው ክልል መደላደል። አዎ ማለት በኮታ ሮል ሞዴል የተባለው ልንተካን እንችላለን። የምትቀጥለው ልጅ ፍራሃት ግን አናስወግድላት። የምትሚቀጥለው ልጅ ጉሸማ አናስወግድላት። ሶ እንደሱ አይነት ነገር መታሰብ አለበት። ሲስተሚክ የሆነ ነገር አስተካክሉት። ሁኤቨር የሉም ብሎ የሚነግረን አካል ሴት ሆነ ወንድ ሆነ መንግስት ሆነ ቤተክርስቲያን ሆነ ባህላዊ አሰራር እኔ አይ ዶንት ኬር እኔ ሴቶች እንዳትኖር እንደነሰ አለበት የሉም ይፈራሉ የሚለው ጥያቄ ለኔ ልጅ ምንድነው የሚነግራት ነው ጥያቄው። ፓብሊክሊ ራሱ መተው የሉም እንቢያሉ እንኬት እናምጣ እሺ አይሉም ፓርላማው ሙሉ የሚሰጠው መልስ ነው። እኔ ይሄንን እንደ ወቀሳ ማንሳት ፈልጋለሁ። አለመኖሩ ላይ ተቀምጦ መልስ ብሎ አራት ነጥብ አርጎ መበተን ነገን ለውጥ አያመጣም። እስከዛሬ መጣንበት መንገድ እዚያም ጥቶናል። መንገዳችንን እንቀይር። ነገ መቀየር አለበት አለበለዚያ መውቀጥ ነው። 3 5 ምን ባንድ ወቅት 50% ደርሷል ነበር እንደ ካቢኔ ሴቶች ግን ሴቶቹንም የሚጠቁት አሁን 50% ተደረገላችሁና ምን ለውጥ አመጣችሁ? ይሄ መንገድ ላይ የምትሰሚ ኮሜንት ነው። ምንም ባልተሰራበት እነዛን ሴቶች ለፌለር ማስቀመጥ ወይም እነሱ ፌል እንዳደረጉ እርግጠኛ አይደለሁም። ሌሊ የቀሩት 50 ወንዶች እንደ ሴቶች ስክሩትናይዝ አልተደረጉ እና ደግሞ ሰስቴንም አልተደረገም። ኤን ኖባዲ ኢዝ ፎሎዊንግ ኦ 50% ደርሳችሁ ነበር ዋት ሃፕን 30 ምን ሆናችሁ እሚል የለም። ዛሬ ምን ደረሰ ይያለ የለም እሚል የለም። ስለዚህ ላሙን ማሰማራት ነው ፖይንቱ። ኩበት ለቀማውን
ያለው ይለቀማል ላሙ ላይ ይሰራ መንግስት እሱን ይይ ነው የሚለው ህዝቡ በሴቶች ጉዳይ ላይ ማሾፍ ማቆም መቻል አለበት በቃ ምንድነው በብሔር ብሔረሰቦች ላይ የነበሩ ቀልዶች ቀርተዋል አይደል በቃ ለምን አቋም ስለተወሰደ ዛሬ ላይ መንግስት አቋም ይወሰድ በቃ በሴቶች ላይ ቀልድ ይቁም ወንጀል ይሁን ለምን አይሆን ምንድነው 30 አመት ምን ነውቀው አንድ ቦልድ እርምጃ ይወሰድ መደላደል ይሰራ ይሄን ነው እኔ ማለት በጣም አመሰግናለሁ አራቱም እንግዶቼ እንግዲህ የኢትዮጵያ የሰላም ተቋም ያዘጋጀው እና ለሁለት ክፍል የዘለቀው ሴቶችና ሰላም ወይም ደግሞ ሴቶች በሰላምና ደህንነት ጉዳይ ላይ ምን አይነት ተሳትፎ ምን አይነት ስራ መስራት ይገባቸዋል ይተበቀባቸዋል በሚል ጉዳይ ላይ ትኩረት ያደረገውና በተለይ የተባበሩት መንግስታት የሰላምና ጸጥታ ምክር ቤት ያወጣውን ሪዞሉሽን ወይም ውሳኔ 1325 ኢትዮጵያ እንደ ሀገር ተቀብላ ፈርማለች ግን ተግባራዊነቱ ላይ ምን ደረጃ ላይ ደርሷል ምን እየሰራን ነው ምን መስራት ይኖርብናል ለምን ሴቶችን በሰላም ጉዳይ ላይ ዋነኛ ባለቤት ማድረግ አስፈለገ በሚሉ አጀንዳዎች ላይ ከአራት ባለሙያዎች ጋር እየተወያየን ቆይተናል ዛሬ እንግዲህ የፕሮግራማችን ማብቂያ ይሆናል እናንተም ተመልካቾች ይህን ፕሮግራም እየተከታተላችሁ ከኛ ጋር ቆይታ ስላደረጋችሁ እጅግ በጣም እናመሰግናለን እኔ ታገኘው መኮንን ነበርኩኝ እንግዲህ ሰላም ለሀገራችን እንላለን አሻም ሰላሙን